ቸንን የቀረው ይግረንቺ ስበን የስማርኛንን የቀረው ይግረንቺ ከልን ከማናጂ እግሬ አይለቅም የንችንዶጂ ስበን የስይግንተንን የቀረው ይግረንቺ ስበን የስማርኛንን የቀረው ይግረንቺ ከልን ከማናጂ እግሬ አይለቅም የንችንዶጂ ከልን ከማናጂ እግሬ አይለቅም የንችንዶጂ ስለምኝ ዘልቃለሁ ስትከርምሽ ያኔ ባንደበትሽ ጽኑ ሰው መስለሽ ቀንሽ ታጠፈው ዛሬስ ምን ደግተሽ ከካል መለየት ማረፉ ስትመርጪ ሸርሰብቲ ያልሽ ቢቀንፌ ስትወጪ ልቤን እየገፋው ለሴናምትሽ እንጂ ከቲ ያመጣው ጥለሽ ስትጂ ወደሪያ ሸገረ ወደላ ሰባቢ ወጭከን አንጀቴች ነሽና ተጓጉ የማሽ ጥላቻን በኔ ባፍጽ እምበም ነዝሪረት ስቢ ደፍረች ሲቀሰነኝ የቀረው ይግረንቺ ስበድ የስማርኛንን የቀረው ይግረንቺ ከልን ከማናጂ እግሬ አይረግዝም የንችንዶጂ ስበድ የሲቀሰነኝ የቀረው ይግረንቺ ስበድ የስማርኛንን የቀረው ይግረንቺ ከልን ከማናጂ እግሬ አይረግዝም የንችንዶጂ ከልን ከማናጂ እግሬ አይረግዝም የንችንዶጂ ስታጠፊ ኖረ ስታገስሽ ኖሬ ስንቱን ጊዜ ያለፍኩት ቀን በቀን መክሬ ያንቺ ነገር ባይሆን ይሄ ፈጭድሬ ለክምልሽ ነበር እኔስ እስከ ዛሬ እድሜ ሳይገደብ ከልጅ እስከ አዋቂ የበደለ ሰው ነው ይቅርታ ጥያቂ መቻል ሳያንሰኝ የጥፋ ሲሽበ እንደው ምን አርገሽ ይቅር በይልበ ሽምንም ብትቆጪ ወደንሽ አጥራቻ መቼም ከንያት መጪ የተሰች መንገዱን ጎዳናው ከታየች ብረስ መለፍክሽ ምንች ግን ዘገየች የችንበሽ ድንቅጠረታር የችንበሽ አንተለያከ የችንበሽ ሽንድድርበር የችንበሽ አንተለያከ የችንበሽ አይበለያ የችንበሽ እኛም እጅግ በጣም እናመሰግናለን። ተስፋ ልደት ታደሰ በኤልኤም 3 ተወክሎ የፀሐይ ዮሐንስን ተበድዬስ የሚለውን ስራውን ነው ከተወዳጅ ስራዎች ውስጥ አንደኛውን ከኮከብ ባንድ ጋር ያቀረበው። መልካም እድል እንዲሆንልን እንመኛለን። ዳኞች ደግሞ ባቀረበው ስራ ላይ አስተያየትና ነጥብ ይሰጡታል። ተስፋ ልደት ቆንጆ ፐርፎርማንስ ነበር። ጥሩ ነው፣ በጣም ጥሩ ነው። ተበድዬስ ማሪኛ ለለም ይያልከ ግን ትንሽ የተበደልክ አትመስልም። ስሜቱ ላይ ሱጋና አንድ ቅሬታ ማነሳ
ነፃነትህ ደስ ይል ነበር የምታሳየው ነገር ኢንተርቴይን የምንለው ነገር ያዝናኖት የምንለው ነገር ላይ በጣም ጥሩ ነበር ቀኝቱ በጣም መልካም ነበር ሪትም ላይ ያለህ ማረዳድ በጣም ጥሩ ነው ዛሬ ደግሞ ከሁሉም ነገር በጣም የወደድኩልህ ምንድነው የዘፈንክበትን ሜጀር በቃ ያልወጣ ያልወረደ በደንብ በልኩ የተሰፋም ይመስል ኪውስተን ያለውና እሱ ነገር በደንብ ወድጄልሃለሁ ዛሬ በጣም መጮህል ካረለም ምንለው ሐሳብ ዛሬ በደንብ የተገለጸ ይመስለኛልና ጥሩ ነው አይረብሽም ሲሰማ ወደ ታች ስትወርድ አንተም አይቸግርህም ወደ ላይ ስትወጣ አይቸግርህም ሳትጨነቅ የምትመዝፈን የምትችልበት ሬንጅ ውስጥ ነበርክና እሱ ነገር በጣም ጥሩ ነው ትንሽ ምንድነው ነጥብ እንድቀንስ ካረጉኝ ነገሮች ውስጥ የዳይናሚክስ ጥያቄ አለኝ ተጀምሮ እስከሚያልቀ ያሉት የዜማ ክፍሎች ዳይናሚክስ ለመስራት በጣም የተመቹ ናቸው የዜማ ውረድ ለማድረግ ማለት ነውና ትንሽ እሱ ጋር ቀጥ ብሎ የሚሄድ ነገር ነው ያለው የትኛውም የዜማ ክፍል ላይና እሱ ላይ ትንሽ ቅሬታ አለኝ ማይክ አጠቃቀምህን በደንብ እንድታስተውል ፈልጋለሁኝ በተረፈ ጥሩ ፐርፎርማንስ ነበር እኔ ጋር ያለህ ነጥብ 9400 ነው እሺ ተስፋ ጸሐዬ ዮሐንስ ያዜመውን ይሰራል እኔ እውነቱን ስነግር አሁንም በጣም ትንሽ ግርታ ላይ ነኝ ያለሁትኝ ለመሰለ ባለፈው ዙሮች የሰራቸውን ዘፋኞች ካራክተር ወስደሃል ድምጽህ ውስጥ ማለት ነው ዛሬም እሱን ካራክተር እየሰማሁ ነበር ግን በጣም ደስታ ኢነርጂ ከዚህ በፊት እንዳልኩ ነው እንደተጠበቀ ነው የመድረክ ልምድህ በደንብ እንዳለ ተገልጧል ይታያል በደንብና እሱን ማድነቅ ይኖርብኛል ምርጫህም ጥሩ ነው ቀኝቱስ መቆየት ጥሩ ነው ፓወርህ ምንም ዘፈኑን ሳይደክመህ ሙሉን በዛ ፓወር መጨረስ በጣም ግሩም ነው እኔ ግን ዘፋኞችን ላይ ያለህን ድምጫ ላይ ጥያቄ አለኝ ለመሰለ ዜማዎቹን ነው እኛ የምንፈልገው መስማት አይደለ እና ድምጫ ስትይ ነው አደማመጥ ማለት ነው አዎ አዎ ድምጫ አይባልም አይ ይባላል እሺ ብቻ አግባብቶናል ምታዳምጥበት መንገድ ዘፋኙን እስከነ ካራክተሩ ሳይሆን ዜማውን ብቻ ቢሆን የሚል ሐሳብ አለኝ እስከነ ቃል አጣጣሉ ነው አንተ ጻሃየን ያረከው የነበረውና የሆኑ አንዳንድ ከቃላቱና ዜማው ላይ አሉ የሆኑ ተስበው ከርቦ ነው የሚሄዱትን አንተ በጣም አጠባቂ የሆኑ የቃላት ጥብቅ ያሉ ቃላቶች በጣም ኤክስፕሬሽን የሚፈልግ ነው ዘፈኑ ሐሳቡም ሰውየው በቃ ተበድሎኮ ይቀራልንም ይያለ ነው አይደለ እና አለው ስሜቱ በጣም ኤክስፕሬስ መደረግ ያለበት ነውና እኔ እንደሱ ያህል አልመሰለኝም እና ትንሽ ቅር ስላለኝ ትንሽ ነጥብ ቀንሻለሁ 8900 ሰላም ተስፋ እኔ የድምጽህ ለዛ ወደዋለሁ ከባንድ ጋር ያለህ ነገር በጣም ቆንጆ ነው ወሰን ሰፊ ነው ብያለሁ ከዚህ በፊት ወሰን ሰፊ ያለው አንድ ድምጻይ በጣም ነው የሚገርምህ የሚሸወደው ብዙ ጊዜ ይሸወዳል ሁሉንም መጫወት ስለሚችል ለዛው የትኛው እንደሆነ ለመለየት ያስቸግረዋል ስለዚህ የሚመጡትን ሙዚቃዎች ሁሉ ኮፒ ያረጋል ማለት ነው ውስን ድምጽ ያለው ግን ያ ሰውዬ ቢጮህ እንኳን ዛች ውስጥ ስለሆነ በቃ ለማምጣት ሲፈልግ የራሱን ከለር ወስን ያልኩ ከዚህ በፊት ለዚህ ነው አይ ነው ድምጽ በጣም ሰፊ ነው እኔም የወደኩበትና የተቸገርኩበት ጉዳይ ነበር በሲሪየስ ማለት ነው አንዴ ሮክ ጫወት ነበር አንዴ እና በጣም ለኔ በሰዓቱ አሪፍ ነበር ሮንግ ነው ልካል ነበርም ለካ ስለዚህ ወሰን ማለት ምንድነው ያንተ መለያ እሷን ፈልገህ የትኛውን ሙዚቃ ስትጫወት እንደምታምር እየቀረስክ እሷውስ ተመላለስ ግጭቱን ማለት ነውና ሰፊ ሬንጅ ላይ ያለ በጣም አሪፍ ነው እሱ ይሄ ደግሞ ይዛ የመጣው ዜማው ደግሞ በጣም ዘመናዊ ቅኝት ሆኖ ዘመናዊ ነውና ይገርመኛል በተለይ ዜማዎቹ ከአዝማቹ መነሻው ሌላ ነው ቁጥሩ ልክ እንደ ደረጃ ነው ደረጃ ስትወጣውም ስትወርደውም ባይዘውሽ ልክ ካልሆነ እግርን ይመታል አይደል እንደዛ ማለት ነው ይሄ ዜማ ጥንቃቄ ዳይናሚክሱ በጣም ሰፊ ነው በጣም የሚገርም ነው ጥንቃቄ ይፈልጋልና እሱ ላይ ምን ችግር አላየው የተባለው ሁለት ችግር አንድ ነገር
ያየሁት ነገር አለ። አንደኛ ስሚል ድምጽ ተቆጣጥረ ትራቭል ሲላል ሳውንድ ሁሉና እሱን ተቆጣጥረው ይቻላል። አፍ ላይ አፍ አከፋፈት የሚመጣ ነገር ነው እና ይሄ ስትላል በየሳውንድ በየቋንቋው እሱን አጥፋ ያለ በለዚያ በጣም ነው የሚያስቸግርህ ማለት ነው ሳውንድ ላይ። ሁለተኛ ደግሞ ዜማን ተረድተህ እንዳልኩ በራስ የመጫወት ኤክስፒሪየንስ ማዳብር ይኖርባል። በቃ አንዱ እዚህ ጋር ያለው መስፈርቴ ነው ዜማን መረዳትና በራስ ድምጽ መጫወት የሚለው ትልቅ ዋጋ ያሰጣልና እሱን ነገር ፈልግ ፈልግ የትኛው እንደሚያምርብህ ፈልግ አደራ። እኔ ለዛ ነው ወደዋለሁ 9300